በስማአር ወወልድ ወመንፈስ ቅዱስ አዱ አምላክ አሚን የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ እንደምን ዋላችሁ እንደምን አመሻችሁ ሉል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን ቅድስተ ቅዱሳን ንጽተ ንጹሃን ድንግል ማርያም ረዴቷን በረከቷን ታሳድርብን ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን አሜን ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም በጤና በህይወት ጠብቆ አደረሳችሁ አደረሰን ትናንት የጀመርነው ረሳችን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም የተወለደውን ልደት ነው እያየን ያለ ነው ለምን ተወለደ ብለን ስናስብ የዲያብሎስን ስራ ሊያፈርስ ነው የተወለደው የዲያብሎስን ድብቅ አላማ የዲያብሎስን ስራ ሊያፈርስ ክርስቶስ ኢየሱስ ወደዚህ ዓለም ከመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ አዎ ይህንን ማየት ያስፈልጋል ወገኖች ሐዋርያው ቅዱስ ዮሐንስ ወንጀላዊው ቅዱስ ዮሐንስ በመልእክቱ ላይ አንደኛ ዮሐንስ ምዕራፍ ሦስት ቁጥር ስምንት ላይ እንደዚህ ይላል ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል የማን ልጅ ተገለጠ የእግዚአብሔር ልጅ ተገለጠ የእግዚአብሔር ልጅ ተወለደ እግዚአብሔር ዓለሙን እንዲሁ ወዶታል ነው የሚለው እንዲሁ ነው የወደደን ወገኖቼ አዎ እንዲሁ ስለወደደን እንዲሁ ስላፈቀረን እንዲሁ ስላከበረን አንድያ ልጁን ሰደደልን አንድያ ልጁ ተገለጠልን ከመካከላችን ታየ ከመካከላችን ተገኘ የዲያብሎስን ሥራ ስራ ሊያፈርስ ጠፍተን የነበርነውን ሊያስገኝ ወድቀን የነበርነውን ሊያነሳ ቆሸን የነበር ነው ሊያነሳ ወገኖቼ በጨለማ ውስጥ የነበርነውን ብርሃን ሆኖ ሊያበራልን መጣ ስለዚህ እግዚአብሔር የተወለደበት አላማ ትናንት ስንነጋገር ትንቢ ተነቢያት ነው ብለናል ነቢያትን ትንቢት ያናገራቸው መንፈስ ቅዱስ እግዚአብሔር ስለሆነ እነሱን ትንቢት ያናገረ መንፈስ ቅዱስ እነሱን ትንቢት ያናገረ እግዚአብሔር አዎ ትንቢቱን ለመፈጸም ደግሞ ራሱ ሰው ሆኖ መጣ በአጭር ቁመት በጠባብ ዳረት ተወስኖ ሰው ሆኖ መጥቶ ዘመን ተቆጠረለት ተወለደ ተጸነሰ ተባለ ዘጠኝ ወር በማህፀነ ማርያም አዎ ዘጠኝ ወር በማህፀነ ድንግል ማርያም ዘጠኝ ወር ከአምስት ቀን ተቀመጠ ዘመን ተቆጠረ ዘጠኝ ወር ከአምስት ቀን ተብሎ ተቆጠረ አዎ ተወለደ ተወለደ ተብሎ ተቆጠረ አዎ የዘመናት ባለቤት ዘመን የማይቆጠርለት የሰማይን ከዋክፍት የሚቆጥራቸው እንደየስማቸው የሚጠራቸው እግዚአብሔር ዘመን ተቆጠረለት ዘመን ተቆጠረለት ወገኖቼ ስለዚህ እግዚአብሔር የተወለደው እግዚአብሔር ሰው የሆነው እግዚአብሔር ወደዚህ ዓለም የመጣው የዲያብሎስን ስራ ሊያፈርስ ነው የዲያብሎስን ስራ ሊያጋልጥ ነው የዲያብሎስን ወጥመድ ሊበጣጥስ ነው ክብር ጋና ለእርሱ ይሁን ወገኖቼ የተጠመደልንን ወጥመድ ክርስቶስ ኢየሱስ ሰው ሁኖ በቤተልሔም ተወልዶ የተራቆትነውን እኛን ሊያለብሰን መድህን ያለም እሱ ተራቆተልን እሱ ተራቆተልን የእኛን እርቃን እሱ ተራቆተል በል እርቃናችን ነበር ጸጋችን ተገፎ ነበረ የሰው ልጆች ጸጋ ተገፎ ነበረ አለበሰን ወገኖቼ ጸጋውን አለበሰን ክብሩን አለበሰን ግርማ ሞገስ ሆነን ዲያብሎስ ያጠመደውን የዘረጋውን ወጥመድ በጣጠሰልን ክብር ምስጋና ለርሱ ይሁን አዎ ስለዚህ ነው ሐዋርያው ቅዱስ ዮሐንስ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተገለጠ ማለት ተወለደ ማለት ነው ታየ ማለት ነው መገለጥ መታየት አዎ ዘላለማዊው እግዚአብሔር የዘመናት ባለቤት እግዚአብሔር በዚህ ሰዓት ተገኘ በዚህ ጊዜ ተገኘ የማይባለው እግዚአብሔር ዘመን ተቆጠረለት ስለዚህ ወገኖቼ ልደቱ እኛም የተወለድነበት ነው ዳግም የተወለድነበት ሰው የሆነበት አዎ የዳንነበት እርቃናችን ነበረ የሱን ጸጋ የሱን ክብር የለበስነበት እሱ ተራቁቶ እኛን አለበሰ እኛን በጸጋ አለበሰን በጸጋ ከበረን ወገኖቼ ስለዚህ የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ አለ። ከእግዚአብሔር የተወለደ ሁሉ ኀጢአትን አያደርግም ዘሩ በእርሱ ይኖራልና ይላል ከእግዚአብሔርም ተወልዷልና ይላል ከኀጢአት ነፃ አደረገ ወለደን ተወለድን አያችሁ መወለድ ማለት ይህ ነው ወገኖቼ ኀጢአትን መጸየፍ ያለብን ለዚህ ነው ለምን ከሱ ስለተወለድን ልደቱ ልደታችን ስለሆነ እኛም የተወለድንበት ስለሆነ ሐዋርያው ቅዱስ ዮሐንስ ነገረን ወገኖቼ በጸጋ የተወለድንበትን ልደት ይነግረናል ማለት ነው እግዚአብሔር በመጀመሪያ የዲያብሎስን ሥራ ሊያፈርስ መጣ ተገለጠ ታየ ተወለደ ከዛስ ከእግዚአብሔር የተወለደ ሁሉ አለ ኃጢአትን አድርግም ከማን ነው የተወለድ ነው ከእግዚአብሔር እኮ ነው የተወለድ ነው ከእግዚአብሔር እኮ ነው የተገኘ ነው በማይጸነ ዮርዳኖስ አብራ ከመንፈስ ቅዱስ ተወለድን አዎ ከእግዚአብሔር የተወለደ ሁሉ አለ ኃጢአትን አደርግም ኃጢአትን ይጸየፋል መለያየትን ይጸየፋል መገዳደልን ይጸየፋል በደልን ይጸየፋል አ ለምን ከእግዚአብሔር ተወልዷልና ወገኖቼ ኃጢአትን አያደርግም ዘሩ በእርሱ ላይ ይኖራልና ከእግዚአብሔርም ተወልዷልና አዎ ይለናል ስለዚህ እግዚአብሔር የተወለደበት አላማ ይሄ ነው ትናንት ትንቢተ ነቢያት ነው ብለናል አዎ እኛን ሊያከብረን እሱ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ብለን ነው የተነጋገር ነው ስለዚህ እስቲ የሉቃስን ወንጌል እንየው ማቴዎስ ሁለትን አንብቡት ከቁጥር አንድ ጀምራችሁ ይህነንም እንየው ማቴዎስ የሉቃስ ወንጌል ምዕራፍ ሁለት ከቁጥር አንድ ጀምሮ በዚያ ወራት ይላል አለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል አውግስጦስ ቄሳር ወገኖቼ ንጉስ ነው ዜጎቹን መቁጠር ፈለገ አዎ ስልጣን አለው ባለስልጣን ነው ምድራዊ ንጉስ ነው ነገር ግን ሰማያዊው ንጉስ ደግሞ ሰማያዊ ዜግነት ሰጥቶን ሰማያዊ ዜጎች ሊያደርገን ከዳ ከበደል ነጻ ሊያደርገን ወገኖቼ ሊቆጥረን መጣ ደግሞ እሱ ደግሞ መዳህን ያለም ወገኖች እንዴት ደስ ይላል አዎ ምዳዊ ንጉስ ዜጎቹን በግዛቱ ያሉትን ሲቆጥር ሰማያዊ ንጉስ ሰማያዊው አምላክ ደግሞ እኛን ዜጎቹን የእሱ ዜጎች የእሱ ልጆች አደረገን ዜግነታችን ወገኖቼ ሰማያዊ ነው ምድራዊ አይደለም ሰማያዊ ዜግነት ያለን ሰዎችንን ኦርቶዶክሳውያን ወገኖቼ የኦርቶዶክስ ልጆች ወገኖቼ እኛ እኮ የታደልን ሰዎችንን አዎ ሰማያዊ ዜግነት ያለን አገራችን በሰማይ ዜግነታችን ሰማያዊ በዚህ በምድር በሚያልፈው በሚጠፋው በሚለወጠው የምንስገበገብ ሰዎች አይደለንም ወገኖቼ ይህንን ነው ከክርስቶስ የተማር ነው ስለ እኛ ድሃ ሆነ ስለኛ እኛ ተራቆተ ስለ ተሰደደ ስለኛ ተገረፈ ስለ እኛ በበረት ተወለደ ራቁቱን እኛን ጸጋ ሊያለብሰን ከስደት ሊመልሰን ተሰደደ እሱ ተራቁቶ እኛን ሊያለብሰን በበረት ረቃኑን ተወለደ ሰማይና ምድርን የተሸከመች ድንግል ማርያም አዎ እግዚአብሔርን የተሸከመች ድንግል ማርያም የምትጠለልበት አጥታ በከብቶች በረት ወለደች የሚገርም ነው ወገኖቼ የሚገርም ነው የእግዚአብሔር ቸርነት የእግዚአብሔር ድንቅ ስራ የእግዚአብሔር በጎነት የምናይበት ነው ስለዚህ ቄሳር ዜጎቹን ሲቆጥር ሰማያዊው ንጉስ ሰማያዊው አምላክ ሀያሉ አምላክ ገናናው አምላክ እግዚአብሔር ዜጎቹን ሊቆጥር ደግሞ በከፍቶች በረት ተወለደ አዎ ሰማያዊ ዜግነት ሰጠን ሰማያዊ ያን አደረገን አዎ ዜግነታችን ሰማያዊ ሆነ አዎ ቆ አዎ በሶሪያ ሀገር ገዥ በነበረ ጊዜ ይህ የመጀመሪያ ጽፈት ሆነ ሁሉም እያንዳንዱ ይላል ሁሉም እያንዳንዱ ዜጋ የሆነ ሁሉ እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል አዎ ይህ ትርጉም አለው እጮኛ የሚለው የራሱ የሆነ ትርጉም አለው በሌላ ጊዜ እንነጋገራለን ወገኖቼ አሁን ግን ማየት የምንችለው ልደቱን ብቻ ስለሆነ ስለዚህ ሊጻፍ የሄደው እንደ ዜግነት እሱም ዜጋ ስለሆነ ድንግል ማርያምን ይዞ ቅዱስ ዮሴፍ የታደለው ሽማግሌ እግዚአብሔር የመረጠው እግዚአብሔርን እንዲያገለግል ድንግል ማርያም እንዲያገለግል የተመረጠው ሽማግሌ ድንግል ማርያምን ይዞ እንዲወጣ መልአክ እግዚአብሔር ነግሮታል አዎ ይዞ ሄደ ስለዚህ በዚያም ሳሉ ይላል የመውለጇ ወራት ደረሰ የበኩር ልጇንም ወለደች ይላል የበኩር ልጇንም ወለደች ይላል ማቴዎስ ላይ የበኩል ልጅዋን እስክትወልድ ድረስ አላወቃትም የሚላለ አለ ይህንን ማየት እንችላለን የበኩር ልጇን እስክትወልድ ድረስ አላወቃትም ይላል ቅዱስ የወሴፍን ነው እንደዛ የሚለው ይህንን ነገ እናያለን ነገር ግን የበኩል ልጇን በዛ እያለች የመውለጇ ጊዜ ደረሰ የመውለጇ ሳደረሰ ደረሰ የድንግል ማርያም የመውለጇ ሳት ደረሰ ስለዚህ አልደነገጠችም አልፈራችም ለምን ታውቀዋለቻ ወገኖቼ የጸነሰቹ ማን እንደሆነ የጸነሰቹ እንዴት እንደሆነ ምስጢሩን ታውቀዋለች ወገኖቼ መልአኩን የመልአኩን ድምፅ ከመስማት ውጭ ሌላ ነገር የለባትም ከመጽነሷ በፊት ድንግል በጸነሰችም ጊዜ ድንግል መውለጇም ቀርቦ በሞለጃም ጊዜ ድንግል አዎ ስለዚህ የጸነሰቹ ማን እንደሆነ በውስጧ ያለው ማን እንደሆነ ታቀዋለች ስለዚህ አልፈራችም አልደነገጠችም ስለ ቦታም ስለ መውለጃው ቦታም ስለምንም አላሰበችም ለምን ምስጢሩን ስለምታቀው ይህ እኮ ነው ወገኖቼ ዮሴፍ እንደ ድንግል ማርያም አልሆንም ይጨነቅ ነበረ ይጨነቅ ነበረ ምን ይደርሳት ይሆን ምን ያጋጥመን ይሆን አይሁድስ ምን ምን ይሆን እያለ ይጨነቅ ነበረ እሷ ግን አልተጨነቀችም ወገኖቼ ድንግል ማርያም ለምን ታቀዋለቻ ታቀዋለች መልኳ ይለዋወጥ ነበረ ሰማይና አዎ ሰማያዊን ንጉስ ስለሆነ የጸነሰችው ልክ መልኳ ውሃ ብርሌ ላይ ወይም ብርጭቆ ላይ ሲሞላ አዎ በብርጭቆ ብርጭቆ ውሃ እንደሚመስል ሁሉ እሷም መልኳ በእየለቱ በእየጊዜው ይለዋወጥ ነበር ይለዋወጥ ነበር ስለዚህ ልጇንም ወለደች የመውለጇ ወራት ደረሰ የበኩር ልጇንም ወለደች በመጠቅለያም ጠቀለለችው በእንግዶች ማደሪያ ስፍራ ስላልነበራቸው በግርግብ አስተኛችሁ ይላል አስተኛችሁ ተመልከቱ ወገኖቼ አሁን የበኩር ልጇን የመውለጇ ወራት ስለደረሰ የበኩር ልጇን በዛ ወለደች በከብቶች በረት በዋሻው በቤተልሔም በዛ እንደምትወልድ ደግሞ ትንቢቱን አይተናል አንቲኒ ቤተልሔም ምድር ኤፍራታ ብሎ ነቢዩ ሚኪያስ እንደተናገረ የዳዊትን ትንቢት አይተናል ስለዚህ በዛ ስትወልድ ልጇን በመጠቅለያም ጠቀለለችው ይላል በመጠቅለያ ጠቅለለችው ወገኖቼ መላይክትን ሳታውያን መላይክትን ኪሩቤልን ሱራፌልን የሚያዛቸው እየተንቀጠቀጡ ዙፋኑን የሚሸከሙት መሸከም እንጂ ማየት የማይችሉት ድንግል ማርያም ተሸክማው ዘጠኝ ወር ከአምስት ቀን በማይጸኗ ተሸክማው ነገር ግን በከብቶች በረት እንደ ድሃ እንደ ምስኪን እነ ዳዊት እነ ሰሎሞን በተወለዱበት ቤተ መንግሥት እንኳን ልወለድ አላለም አያስፈልገውም አሱ ንጉስ ነዋ የነገስታትም ንጉስ ነዋ የነ ሰሎሞን የነ ዳዊት አምላክ በከብቶች በረት እነሱ ወርቅ አስነጥፈው በቤተ መንግስት ዙፋን ዘርግተው አዎ በቤተ መንግስት ሲወለዱ የነ ዳዊትና የነ ሰሎሞን አምላክ ግን በከፍቶች በረት ተወለደ የሚያስደንቀው ይሄ ነው ወገኖቼ በቤተ መንግስት ቢወለድ ኑሮ አያስደንቅም ክርስቶስን አያስደንቀው የሚያስደንቀው ግን በከፍቶች በረት መወለዱ እናቱም በጨርቅ ጠቀለለችው ይላል ምን ማለት ነው ወገኖቼ ድንግል ማርያም ድንግል ማርያም ስትጸንሰው ጀምራ ምስጢሩ ይገባታል ታቀዋለች በመጀመሪያ በዛ ቦታ የምታለብሰው አጥታ ነው መጨረሻው ግን አዎ በጨርቅ ተቀለለች ማለት ዮሴፍና ኒቆዲሞስ አር ስጋን ልትቆርስ ደምህን ልታፈርስ ቅራኔው ላይ ስትሰቀል አዎ ቅድስት ነፍስን ከቅዱስ ስጋ በራስ ስልጣን ስትለይ ቅዱስ ሥጋህን እንደዚህ አድርገው ይገንዙሃል ስትል ነው መቤታችን ታቀዋለቻ ወገኖቼ ታቀዋለች አዎ ቅዱስ እግዚአብሔር ቅዱስ ሀያል ቅዱስ ያው ዘይመውት እያሉህ እያመሰገኑህ አዎ እንደዚህ ስጋህን ይገንዙሃል ቅዱስ ስጋህን እንደዚህ ይገንዙሃል ስትል በጨርቅ ጠቀለለችው ይላል በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግብ አስተኛችሁ ይላል ያቺ ግርግብ ለጊዜው ቤተልሔም ናት በኋላ ግን የጎለጎታ ምሳሌ ናት የመቃብሩ ምሳሌ ናት የመቃብሩ ምሳሌ ነች ስለዚህ በዚያም በዚያም ምድር ይላል መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ይላል መንጋቸውን ሲጠብቁ ተግተው በትጋት አዎ መንጋቸውን የሚጠብቁ በዛሽ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ እንሆም ይላል የጌታ መልአክ ወደ እነርሱ ቀረበ ይላል የማን መልአክ የጌታ መልአክ አዎ የጌታ መልአክ ወደ እነሱ ቀርቦ ወደ እነርሱ ቀረበ የጌታ ክብርም በዙሪያቸው አበራ መልአኩ ወደ እነሱ ሲቀርብ የጌታ ክብርም በዛ ቦታ በራ ቦታው ብርሃን ሆነ ብርሃን ነው የተወለደው አዎ ጨለማው ወደ ብርሃንነት ወደ ቀን ተቀየረ ጨለማው ተወገደ አዎ በመጀመሪያ ጨለማው ከዛ በፊት የነበረው ጨለማው ዲያብሎስ ተወገደ ጨለማው ከዛ በፊት የነበረው መከራ ከዛ በፊት የነበረው ስቃይ የሰው ልጆች ስቃይ ተወገደ ብርሃን ወጣ አዎ ሐዋርያው ቅዱስ ጳውሎስ ስለዚህ ነው ሮሜ ምዕራፍ 13 ላይ ውሃ ለፈት ሌሊት ወመጻት ማልት ሌሊቱ አለፈ ይላል አው ቀን መጣ ፀሐይ ወጣ ፀሐይ ክርስቶስ አው በጨለማ የለበ የተመሰለች ብሪኪዳና ወይም ከክርስቶስ ልደት በፊት የነበረው ዘመን የመከራ ዘመን የጨለማ ዘመን ይባላል ስለዚህ ባለፈት ሌት ወመጻት ማለት ቀን መጣ ቀን ወጣ ማለት ክርስቶስ ተወለደ ጨለማው አልፎ ፀሐይ ወጣልን ማለት ነው ወገኖቼ ስለዚህ በዛሽ የጌታ ክብርም በዙሪያቸው አበራ ይላል ታላቅ ፍርሃትን ፈሩ አይተውት የማያውቁት ነገር ነው አይተውት የማያውቁት ተግባር ስለሆን አይተውት የማያውቁት ነገር ስለሆነ ታላቅ ፍርሃትን ፈሩ ይላል እነዛ ጠባቂዎች መንጋቸውን ተግተው ልየት የሚጠብቁ ቀን ወጣላቸው ፀሐይ ሆነላቸው ለጊዜው እዛ ላሉት ብርሃን ወጣ ብርሃን ሆነ ፍልጻሜው ግን ለዓለም ሁሉ የዓለም ብርሃን ክርስቶስ ስለተወለደ ለዓለም ሁሉ ብርሃን ወጣ ማለት ነው ክብር ምስጋና ለእርሱ የሆኑ ወገኖች ብርሃን ወጣልን ጨለማው ተወገደልን ጥላቻ እንዲጠፋ ክርስቶስ የተወለደው ወገኖቼ ጥላቻ እንዲጠፋ ዘረኝነት እንዲጠፋ ክፋት እንዲጠፋ ኀጢአት እንዲደመሰስ ነው ክርስቶስ የተወለደው አሁንም በጥላቻ የምንጓዝ ከሆነ አሁንም ወገኖቼ በኃጢአት የምንመላለስ ከሆነ ፀሐይ አልወጣልንም ማለት ነው ፀሐይ ክርስቶስ ይወጣልን ፀሐይ ክርስቶስ የተወለደልን ፀሐይ ክርስቶስ የተገለጠልን ለእኛ ነው ለእኛ ነው ነገር ግን እነዛ እረኞች መንጋቸውን በሌሊት ተግተው ይጠብቁ የነበሩ እረኞች ለእንስሳቶቹ እረኞች ሆኑ እንጂ እረኛቸው ክርስቶስ ጠባቂያቸው ክርስቶስ ጠባቂያቸው እግዚአብሔር ሰው ሁኖ እንደተወለደ በቤተልሔም እዛሽ ዋሻ ላይ መንጋቸውን ተግተው ከሚጠብቋት ቦታ በዛሽ ዙሪያ እንደተወለደ አላወቁም ነበር የሚገርመው ነገር ይሄ ነው ወገኖቼ እረኛ ሆነው እንስሳቱን መንጋቸውን ተክተው እየጠበቁ ነገር ግን እነሱን ተክቶ የሚጠብቃቸው የነፍሳቸው እረኛ መወለዱን ግን አልተረዱም ነበር አላወቁም ነበር ወገኖቼ ይህ ነው ያስደ ታላቅ ፍራት ፈሩ ይላል ያላዩት ያልሰሙት አይተውት የማውቁት ነገር ሆነ። ሌሊቱ ወደ ቀን ተለወጠ ብርሃን ሆነ አይተውት የማያውቁት ብርሃን ሆነ ስለዚህ ታላቅ ፍርሃት ፈሩ ይላል መልአኩም እንዲህ አላቸው መላይክት ወገኖቼ አጽናኝ ናቸው ዜና አብሳሪ ናቸው አዎ በፍርሃት በዚህ በፍርሃት በጭንቀት በምንኖርበት ዓለም ላይ ወገኖቼ በዚህ ዓለም ስንኖር የሚያጽናኑን መላይክት ናቸው የሚያበስሩን መላይክት ናቸው ምስጋናችንን ወደ እግዚአብሔር የእግዚአብሔርን ቸርነት ወደ ሰው የሚያመላልሱ መላይክት ናቸው መላይክት ናቸው ስለዚህ መዙሪያው መላኩም እንዲህ አላቸው እንሆ ለህዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ የምስራች እነግራችኋለሁ የምስራች ነው ይዞ የሚመጣው ወገኖቼ መላይክት አጽናኞች ናቸው ወገኖቼ የሚያጽናኑን እኮ እያንዳንዳችን ህይወት ዛሬ የሚያጽናኑን ወገኖቼ መላይክት ናቸው እግዚአብሔር በአጽናና ኑር ወገኖቼ እንኖር ነበር እንደ ሰዶም በሆን ነበር እንደ ጎሞራም በጠፋን ነበር ወገኖቼ በዚህ ክፉ ዘመን በዚህ አስጨናቂ ዘመን ዛሬ ወገኖቼ አፋችንን ሸብበን አፋችንን አስረን እጃችንን አስረን እግራችንን አስረን እንዲህ እንዲያድርጋ ባስቀመጠችን ጊዜ እንጠፋ ነበር እኮ ወገኖቼ የእግዚአብሔር ቃል በአጽናናን ኑሮ የእግዚአብሔር መላይክት በአጽናኑ ኑሮ እግዚአብሔር ባይደርስል ኑሮ ልጆቼ ብሎ በአጽናናን ኑሮ በጠፋን ነበረ ስለዚህ የእግዚአብሔር መላይክት ሁልጊዜም አብሳሪዎች ናቸው ታላቅ ፍርሃት ፈሉ ይላል ታላቅ ፍርሃት በፈሩ ጊዜ መልአኩም ወደ እረኞቹ ሄዶ አዎ ለዓለም ሁሉ ለህዝቡ ሁሉ የሚሆን ማለት ለዓለም ሁሉ ክርስቶስ የተወለደው ወገኖች ለተወሰነ ቦታ አይደለም ለተወሰኑ ሰዎች አይደለም ለግለሰቦች አይደለም ለተወሰኑ ሰዎች እንዳልሆነ መጽሐፍ ቅዱሱ እየነገረን ነው ወገኖች ለህዝቡ ሁሉ የሚሆን የህዝቡ ለህዝቡ ሁሉ የሚሆን ክርስቶስ የተወለደው ለዓለም ስለሆነ ለአመነ ሁሉ ለተቀበለ ሁሉ ለተከተለው ሁሉ የተወለደው ክርስቶስ ስለዚህ ለህዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችሁ አለሁና አትፍሩ አላቸው ፍርሃታችሁን ከእናንተ አስወግዱ ታላቅ የምስራች ነግራቸው አለ እሱ ደግሞ ምንድን ነው ወገኖቼ ተመልከቱ የምሥራች አለው አትፍሩ አትደንግጡ አላቸውና ዛሬ አለ ዛሬ በዳዊት ከተማ መድኃኒት ርሱ ክርስቶስ ጌታ የሆነ ተወልዶላቸዋል ተመልከቱ ወገኖቼ አትፍሩ ዛሬ በዳዊት ከተማ መድሃኒት የተወለደው መድሃኒት ነው ያልኳችሁ ለዚህ ነው አዎ መድሃኒት እርሱም ክርስቶስ ነው መድሃኒቱም ክርስቶስ ነው አለ ስሙን ገለጸ አዎ በዳዊት ከተማ ተወልዷል ያልኳችሁ መድሃኒት ተገኝቷል ያልኳችሁ እሱም ክርስቶስ ነው እንዴት ደስ ይላል ወገኖቼ አዎ ክርስቶስ ማን ነው እንዳይሉ ደግሞ ጌታ ነው አላቸው ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል ተመልከቱ ይህንንም ማየት ከፈለጋችሁ አለ ሄዱና ሕፃን ተጣቅሎ በግርግንብ ተኝቶ ታገኙታላችሁ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ ይላል መልአኩ ይህንን የምስራች ሲነግራቸው ብዙ የሰማይ ሰራዊት ከሱ ጋር ነበሩ ይላል አዎ ሄዱና እኔ ጌታ ያልኳችሁ እኔ መዳኔት ያልኳችሁ እኔ ጌታ ነው ያልኳችሁ እኔ ክርስቶስ ነው ያልኳችሁ በግርግብ ተኝቶ ህፃን አዎ በጨርቅ ተጠቅሎ በግርግብ ተኝቶ ታገኙታላችሁ በእናቱ ቅፍት ታቅፎ ከእናቱ ጋር ከድንግል ማርያም ጋር ህፃኑን ከእናቱ ጋር ማቴዎስ እንደዛ ነው የሚለው ህፃኑን ከእናቱ ጋር ታገኙታላችሁ ምልክቱ ይሄ ነው ምልክቱ ይሄ ነው ብሎ ድንገት የሰማይ ሰራዊት የሰማይ ሰራዊት ማለት መላይክት ናቸው የብዙ ብዙ እልፋ አይላፋት ወትልፊት አይላፋት መላይክት ከበውት ነበር ይላል ቅዱስ ያሬድ ምን ብሏል በዚህ ይህን ሲነግረን ቅዱስ ያሬድ ፍጥረቱን ሁሉ ሰብስቦ የያዘና ፍጥረቱን ሁሉ የሚመግብ ጌታቸው በክንድሽ ተቀምጦ ጡትሽን እንደ ህፃን ሲጠባ ባዩ ጊዜ ባሪያም ፈለጉና በዚህ ዓለም እንደ ቀድሞ ባባቱና ከመንፈስ ቅዱስ ጋር አገኙት ይላል ቅዱስ ያለ አዎ ከዚ ህፃን ሁኖ በእናቱ እቅፍ ታቅፎ በግዘ ህፃናት እያነጠሰ እያለቀሰ አዩት ይላል አደነቁት ትህትናውን መገለጡን መወለዱን አዎ ትትናውን ድንቅ ስራውን አዳኝነቱን አድንቀው ወደ ሰማይ ወደ አርያም ደግሞ ወጡ ይላል ከአባቱ ጋር አው ደግሞ ፈለጉና በዚያ ደግሞ እንደ ቀድሞ በአባቱ አባቱ ከመንፈስ ቅዱስ ጋር አገኙት ይላል እንዴት ደስ ይላል ወገኖቼ ይቺናት ወገኖቼ ተዋህዶ ይቺናት እምነታችን ወገኖቼ ተዋህዶ ማለት ይሄ ነው አዎ ላይ ካርያም ከአባቱና ከመንፈስ ቅዱስ ከባሪ አባቱ ከባሪ ህይወቱ ከመንፈስ ቅዱስ ጋራ በባሪያም ደግሞ ተቀምጠው ተቀምጦ አገኙት እዛም እየተመሰገነ እዚህም በመላይክት ደግሞ ስባት ለእግዚአብሔር ብለው መሰገኑ መላይክት ወገኖቼ አዎ አዎ እንዲህ ብለው አመሰገኑ ወገኖቼ ስለዚህ ክብር ምስጋና ለእርሱ ይሁን ድንገትም ብዙ የሰማይ ሰራዊት ከመላአኩ ጋር ነበሩ እግዚአብሔርንም እያመሰገኑ ይላል ክብር ለእግዚአብሔር ባርያም ይሁን ሰላምን በምድር ለሰውም በጎ ፈቃድ አሉ ይላል ክብር ምስጋና ለርሱ ይሁን ይህንን ሰዎችና መላይክት ኖሎትና መላይክት በአንድ ላይ ሁነው ዘመሩ አመሰገኑ ወገኖቼ ከዛ በፊት ምስጋናው ተቋርጦ ነበረ ሰው ከእግዚአብሔር ተለይቶ ነበረ አዎ ሰው ከእግዚአብሔር በመለየቱ በኃጢአት ምክንያት በመለየቱ ምክንያት መላይክትም አዎ ሰውን አያገለግሉም ነበር ዛሬ ሰውንም እግዚአብሔርንም ነው የሚያገለግሉ አዎ ከዛን ጊዜ ጀምሮ ግን ስርዓት ለእግዚአብሔር እያሉ ኖሮትና መላይክት መላይክትና ኖሮት በአንድነቱ ነው ዘመሩ በቤተልሔም ተዘመረ በቤተልሔም ተቀደሰ በአንድነት ዘመሩ በአንድነት ቀደሱ በአንድነት አመሰገኑ እግዚአብሔር ወገኖቼ አዎ የነዚህ ምሳሌ ነው ዛሬ በላሊበላ ታች ሆነው ቤዛ ሁሉ እያሉ ላይ ሁነው ደግሞ አዘግዝቀው ቁልቁል ጸናጽሉና መቋሚያውን ይዘው ልክ እንደዚህ በረው የሚሄዱ ይመስላሉ እታች ያሉት ወደ ላይ እታች ያሉት የኖሎት የረኞቹ ምሳሌዎች ናቸው እላይ ያሉት ደግሞ የመላይክት ምሳሌ ናቸው ባሪያም ሆነው ያመሰገኑ መላይክትን የሚመስሉ የመላይክት ምሳሌ ናቸው የእነዚህ ምሳሌ ዛሬ በአገራችን በቅዱስ ላሊበላ አዎ በደብረ ሩሃ ይዘመራል ይከበራል ባሉ ስለዚህ ወገኖቼ የተወለደው መድኃኒት ነው የተወለደው ጌታ ነው የተወለደው ክርስቶስ ነው የተወለደው አዳኙ ነው አዳኙ ነው እና ስለዚህ እግዚአብሔር አምላካችን በዚህ ቀን እንድንዘምር በዚህ ቀን እንድናመሰግን ጠብቆ ለዚህ ያደረሰን አምላካችን ልውል እግዚአብሔር ክብር ምስጋና ለእርሱ ይሁን እንዲህ ይላል መላይክትም ከእርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ድረስ እንሂድ እግዚአብሔርም የገለጠልንን ይህን የሆነውን ነገር እኒ ተባባሉ ፈጥነውም መጡ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ ይላል ሕፃኑን ከእናቱ ጋር በእናቱ እቅፍ ሁኖ ቅዱስ ዮሴፍ እያገለገለ እናቱን ማርያምንና ዮሴፍን ህፃኑንም በግርግም ተኝቶ አገኙ አይተውም ስለዚህ ህፃን የተነገረላቸውን ነገር ገለጡ ይላል የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ ማርያም ግን ይህን ሁሉ በልቧ እያሰበች ተጣብቀው ነበር ይላል ወገኖቼ ይህ ነው እንግዲህ አሁን የምናከብረው በዓል ይሄ ነው ወገኖቼ አዎ የተገለጠው የተወለደው ክርስቶስ ስለኛ የተወለደው የዓለም መድኃኒት ስለዚህ ነው እና ስለዚህ ወገኖቼ ስለምን ተወለደ ስንል ለዚህ ነው የተወለደው የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ እንዲያፈርስ አንደኛው ይሄ ነው ሁለተኛው ደግሞ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሁም ዲያብሎስ ዲያብሎስ ነው ስለዚህ በሞት ላይ ስልጣን ያለውን አዎ ሊሽር ተወልዷል ክርስቶስ በሞት ላይ ስልጣን የነበረው ዲያብሎስ ነበረ ከዛ በፊት ከክርስቶስ ልደት ጀምሮ ክርስቶስ ከተሰቀለ ጊዜ ጀምሮ ስለዚህ ሞት ተሽሯል ሞት ተሻረ ሞት ተሸነፈ አ ወገኖቼ ስለዚህ ኢየሱስ ክርስቶስ ኀጢአተኞችን ሊያድን ተወልዷል ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ይላል ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ አንድ ቁጥር አስራ አራት ላይ ኀጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ይላል ቃል የታመነ ነውና ሁሉም እንዲቀበሉት የተገባ ነው ይላል ሐዋርያው ቅዱስ ጳውሎስ ማለት ነው ስለዚህ ወገኖቼ ይህንን ይመስላል የበኩል ልጇን እስክትወልድ ድረስ አላወቃትም የሚለውን ነገር ነገ እናያለን እንደ እግዚአብሔር ፈቃድ ለምን አላወቃትም አወቃት አላወቃት የሚለውን ነገር ማየት ያስፈልጋል ማየት ያስፈልጋል ዮሴፍ ምኑን ነው አላወቃትም የሚለው ቅዱስ ማቴዎስ ምንውን ነው ያላወቀው ዮሴፍ ምኑን ነው አወቃት ማለትስ በምንድን ነው ምንድን ነው ምን እያለ ነው ይህንን ማየት ያስፈልጋል አዎ ነዚህ ምስጢራዊ የሆኑትን ነገሮች ማየት አለብን እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን ሀገራችንን ሰላም ያድርግልን ጸሊው ወገኖቼ ለቤተሰቦቻችሁ ለሀገራችሁ ለኢትዮጵያ ጸልዩ እግዚአብሔር አምላካችን አሁንም ሰላም ያድርግልን በያላችሁ በሰላማችሁን ያብዛ እግዚአብሔር አምላካችን በዓሉን የበረከት በዓል ያድርግልን አሜን